ሰላም ጓደኞቼ ዛሬ ደግሞ ይሄን የመሰለ ደረቅ የሸክላ ጥብስ ይዤላችሁ መጥቻለሁ። ለዚህም የሚያስፈልገን ስጋ፣ ግማሽ ሽንኩርት፣ ጨው። ወደ አሰራሩ ስንገባ መጥበሻችንን በደንብ በማጋል እንጀምራለን። በማስቀጠልም ጮማውን የጋለው መጥበሻችን ላይ በመጨመር ትንሽ ጠበስ እናደርገዋለን። ጮማችን ትንሽ ቅባት እንደማውጣት ሲል ስጋችንን እንጨምራለን። የዛሬው ደረቅ ጥብስ እንደምታዩት ዘይት የለውም። ዘይት የማንጨምርበት ምክንያት ጮማው ራሱ ዘይት ስላለው ነው። ስጋችንን ከጨመርን በኋላ ለነግራችሁ የምወደው ነገር ምንድነው? ስጋችንን ቶሎ እያደረግን ማገላበጥ አለብን። ያለበለዚያ ውሃ ይተፋና ግንትር ይልብናል። ግንትር ሲል ደግሞ በኋላ ላይ ለማኘክ በጣም ነው የሚከብደው። ስለዚህ ቶሎ እያረጋችሁ አገላብጡት። ጀመርኩ መሰለኝ። እኔ ሰላም ይልቃል እባላለሁ። እርሶ ዛሬ ሲመጡ የመጀመሪያው ከሆነ ሰብስክራይብ በማለት ቤተኛ እንሁን እና እያገላበጥኩት ስለሆነ ውሃ አልተፋም። እናንተም እንደዚሁ ውሃ ሳይተፋባችሁ ቶሎ አማስሉት። እንደምታዩት ስጋችን እየደረሰ ነው። ወደ ሚያምር ከለር እየመጣ ነው። ከዛ በፊት ግን እናንተም እንደኔ በገል ከሆነ የምታቀርቡት መጀመሪያ መጥበስ ከመጀመራችሁ በፊት ገላችሁን አግሏት። እኔ አሁን መጥበስ ከመጀመሬ በፊት ከሰል አቀጣጥዬ ጨምሬበት በደንብ ሆኖ ግሎልኛል። እንደዚህ ሲሆን ቶሎ አታቀዘቅዝም ስጋውን ማለት ነው። ትኩስ እንደሆነ በትኩስነቱ እያለ እንበለዋለን ማለት ነው።
አሁን እዚህ ጋር መታዩን ጨው ስጨምር ነው። እሳቴን ካጠፋው በኋላ ከጨረስኩ በኋላ ነው ጨው የምጨምረው። ምክንያቱም መጀመሪያ ላይ ከጨመራችሁት ስጋችሁን ያለዝባችኋል። ለዛ መጨረሻ ላይ ነው መጨመር ያለባችሁ። እኔ እዚህ ጋር በግምት ነው የምጨምረው። እናንተም ለራሳችሁ እንደሚያስፈልገው መጠን ጨምሩ። አስቀጥዬም የምጨምረው ምንድነው ሽንኩርት ነው። ሽንኩርት ይበዛዋል የምትሉ ከሆነ መቀነስ ትችላላችሁ። ለኔ ግን ይሄ በቃዋል ብዬ ነው የምጨምረው። ያንሰዋልም ካላችሁ ጨምሩበት። ግማሽ ራስ ሽንኩርትን የጨመርኩበት። ቃሪያም ከፈለጋችሁ ቃሪያ ጨምሩ። የስጋ መጥበሻ ካላችሁ ፍሬሹን ጨምሩበት። እኔ የስጋ መጥበሻ ፍሬሹ ስለሌለኝ ነው። ቃሪያ የማልጨምርበት ምክንያት ደግሞ ልጆቼም አብረው ስለሚበሉ እንዳያቃጥላቸው በመስጋት ነው። ከዚህ በኋላ የሚቀረው ምንድነው? አቅርቦ መመገብ ነው። አያችሁ ራሱን በራሱ ጠብሰን ምንም አይነት ዘይት ሳይገባበት እንግዲህ ይሄ ሁሉ ቅባት ወጥቶታል ማለት ነው። እናንተ እዚህ ጋር ስብ ወይም ደግሞ ጮማ እንወድም ካላችሁ ጮማውን ለቅማችሁ ማውጣት ትችላላችሁ። ግን እንደዚህ ሳቀርበው እኔ ለአይን ስለምወደው ነው። ለአይንም ሲታይ ያምራል። አጭር ጊዜ በጣም ጣፋጭ ቀላል የሆነ ደረቅ ጥብስ ሰርታችሁ ተመገቡ። ከወደዳችሁት ላይክ፣ ካመንት፣ ሰብስክራይብ ማድረግ አትርሱ። ሌሎች ቪዲዮዎችም አሉኝ፣ ሄዳችሁ ቼክ አድርጉ። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። በሌላ ቪዲዮ እስክንገናኝ ቸርን ሰንበት። ቻው